ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ ከፕራይም ሚዲያ የዕለቱ ዜናዎች ተጀመሩ። ከዜናዎቹ ጋር አለም ሰገዳበበ። በቅድሚያም ዋና ዋናዎቹ፣ ቴክኖሎጂን በመጠቀም የኦሮሚያን የቱሪስት መዳረሻዎችን ማስተዋወቅ ላይ ያተኮረ ኤግዚቢሽን በዛሬው ዕለት በይፋ ተከፈተ። ከ320 ሚሊዮን ብር በላይ ወጪ የተደረገባቸው 3 ዘመናዊ ፖሊስ መምሪያ ህንፃዎች ወደ ስራ መግባታቸው ታወቀ። ከውጭ ኬንያውያን ለሚቀጥሉት 5 ዓመታት ሀገሪቱን የሚመሩ ፕሬዝዳንቶቻቸውን ለመለየት በጉጉት እየተጠባበቁ ይገኛሉ። ውጤቶችም ከሰዓታት በኋላ ይገለጻሉ ተብሎም ይጠበቃል። ወደ ዝርዝሩ እናልፋለን። ቴክኖሎጂን በመጠቀም የኦሮሚያን የቱሪስት መዳረሻዎችን ማስተዋወቅ ላይ ያተኮረ ኤግዚቢሽን በዛሬው ዕለት ተከፈተ። በኤግዚቢሽኑ መክፈቻ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ኢትዮጵያ በተፈጥሮ የበለጸገች ሀገር ብትሆንም ከቱሪዝም ዘርፉ በሚገባት ልክ እንዳልተጠቀመችም አንስተዋል። ሀገሪቱ ከቱሪዝም ዘርፍ እንድትጠቀም ክልሉ የቱሪዝም ኮሚሽንን በማቋቋም የኦሮሚያን የቱሪስት መዳረሻዎችን በዓለም አቀፍ ደረጃ ለማስተዋወቅ የተለያዩ ስራዎች መሰራታቸውን አቶ ሽመልስም አንስተዋል። በመድረኩ ላይ የተገኙት የቱሪዝም ሚኒስትር የሆኑት ናንሲ ሴጫሊ በበኩላቸው ኢትዮጵያ እምቅ የሆነ የቱሪዝም ሀብት ቢኖራትም በእውቀት የተመሰረተ ባለመሆኑ ሀገሪቱ ከዘርፉ መጠቀም እንዳልቻለችም ተናግረዋል። ከአምስቱ ዘርፎች መካከል አንዱ የሆነው የቱሪዝም ዘርፉን ከኢኮኖሚ ዘርፍ እኩል ቆጥሮ እየተሰራ መሆኑንም አንስተዋል። የኦሮሚያ ቱሪዝም ኮሚሽን ኃላፊ ለሊሴ ኡጋ በበኩላቸው በኦሮሚያ ክልል የቱሪዝም መዳረሻዎችን ለማስተዋወቅ የተለያዩ ስራዎች መሰራታቸውን አንስተው በዘርፉ ላይ ወጣቶች ተደራጅተው የስራ እድል እንዲፈጠር እየተሰራ መሆኑን ነው ያስታወቁት። በቱሪዝምና ቴክኖሎጂ ሳምንት መክፈቻ ላይ የባህልና ስፖርት ሚኒስትር እንዲሁም የኢኖቬሽንና ቴክኖሎጂ ሚኒስትር እንዲሁም ሌሎች የፌዴራልና የኦሮሚያ ክልል አመራሮችም ተገኝተዋል። የአዲስ አበባ ከተማ አስተዳደር ከ320 ሚሊዮን ብር በላይ ወጪ የተደረገባቸው 3 ዘመናዊ የፖሊስ መምሪያ ህንፃዎችን ጨምሮ ሌሎች ፕሮጀክቶችን በዛሬው ዕለት አስመረቀ። የተገነቡት የፖሊስ መምሪያ ህንፃዎች ምቹ የስራ አካባቢን ከመፍጠር ባሻገር ዘመናዊና ቀልጣፋ አገልግሎት ለመስጠት የሚያስችሉ ናቸውም ተብሏል። ተጨማሪ ዘገባ አለን፣ ደረጃ አዱኛ እንደሚከተለው ያቀርበዋል። የአዲስ አበባ ከተማ አስተዳደር የከተማዋን ሰላም ለማረጋገጥና የጸጥታ ስራን ለማጠናከር ዘርፈ ብዙ ስራዎችን እየሰራ እንደሚገኝ ተገለጸ። በርካታ የጸረ ሰላም ኃይሎች ሴራን በማክሸፍ በከተማዋ አስተማማኝ ሰላም ማስፈን ተችሏል ያሉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በመዲናዋ የበርካታ ዓለም አቀፍ ክንውኖች መዳረሻ በመሆኗ የጸጥታ ኃይሉን አቅም በማደራጀት በከተማዋ የተረጋገጠ የጸጥታ አካባቢ መፍጠር አስፈላጊ መሆኑን በመግለጽ የጸጥታ ተቋሞችን በማጠናከር ለህብረተሰቡ አገልግሎት የሚሰጡበት ምቹ የስራ አካባቢ መፍጠር ያስፈልጋል ብለዋል። እነኚህ የፖሊስ መምሪያዎች ለፖሊስ አገልግሎት ትልቅ ትርጉም አላቸው። በተለይም የህግ የበላይነትን ከማስከበር የህዝባችንን በተለያየ መንገድ ሰብአዊ መብት ጥሰቶችን ለማስቀረት የፖሊስን አገልግሎት ውጤታማ በማድረግ በኩል ያላቸው ግብአትና አስተዋጽኦ ትልቅ ነው። በእርግጥ ከተማችን በብዙ መንገድ ሰላማዊ እንቅስቃሴዋ ዘላቂ መሆን የቻለበት ሁኔታን ማየት ችለናል። የከተማ አስተዳደሩን ፖሊስ በማጠናከር ማንኛውንም አይነት ድጋፍ በማድረግ በኩል የሚሰስተው ነገር የለም ያሉት ከንቲባ አዳነች አቤቤ የእነዚህን ፕሮጀክቶች መገንባት የህግ የበላይነትን ውጤታማ በሆነ መልኩ ለማረጋገጥና የህዝባችንን እንግልት ለመቀነስ ትልቅ ጠቀሜታ እንዳላቸው በመግለጽ የፖሊስ አባላት ራሳችሁን ለህዝብና ለሀገር በመስጠት ለሙያችሁ የገባችሁትን ቃል በማክበር ኃላፊነታችሁን እንድትወጡ ሲሉ አሳስበዋል። በሰብአዊነት ማገልገል ብላችሁ ግባችሁ ያደርጋችኋል ሞቷችሁ አድርጋችኋል። ህዝባችን ከእናንተ የሚፈልገውን አገልግሎት ለማግኘትና ለመተባበር ሁልጊዜ ንቁ እንደሆነ የምትሰጡትንም መመሪያ እንደሚከተል በተለያየ መንገድ ሲያንጸባርቅ ነበረ፣ በተግባርም ሲያሳይ ነበረ። እናንተም አገልግሎታችሁን የላቀ ስታደርጉ ክፍያችሁ ገንዘብ አይደለም። ክፍያችሁ ዛሬ እናመሰግናለን የሚለውም የእኛ ቃል አይደለም። ክፍያችሁ በእርግጥ ቃል ኪዳን የገባችሁለት ያ የላቀ ምንም ነገር ሊከፍለው የማይችለው ሙያችሁ ተከብሮ መታየት ነው። ያ ሙያችሁ
የላቀ አገልግሎት ብቻ ሳይሆን የላቀ ክብር ማግኘት ነው። አስተያየታቸውን ለፕራይም ሚዲያ የሰጡት የአዲስ አበባ ፖሊስ ኮሚሽን አመራሮች እንደገለጹት የፖሊስ ተቋሞችን በማጠናከር ረብሰቡ ዘመናዊና ቀልጣፋ ፖሊሳዊ አገልግሎት ለመስጠት የሚያስችሉ ከመሆኑም በላይ ምቹ የስራ አካባቢን በመፍጠር ውጤታማ የሆኑ ስራን ለመስራት እንደሚያግዝ ገልጸዋል። ቢሮ ጠባብ እስር ቤት ነው ስናስተናግድ የነበረው። እዚህ እንግዲህ ሰፊ ቢሮ፣ ሰፊ እስር ቤቶች ነው አሁን ያለው የተሰራልን። በተለይ ቢሮ የውጭ ከስተመር አለ፣ የውጭ ከስተመር አባሎቻችን አሉ። እነሱን ለማስተናገድ ምቹ አልነበረም በፊት የነበርንበት ቦታ ላይ። አሁን ግን ሁለቱንም የውጭም ይሁን የውስጡን ከስተመሮቻችን በደንብ በተሟላ መልኩ ለማገልገል ይሄ ቢሮ በቂ ነው ማለት ነው። አራዳ ክፍለ ከተማ የአራት ኪሎ ፖሊስ ጣቢያን አይታችኋል። የልደታ ክፍለ ከተማ ፖሊስ መምሪያ ህንፃን አይታችኋል። እጅግ ግሩም ናቸው፣ በጣም የሚያስደንቁ ናቸው። መንገዱ ዳር ላይ ያሉ ናቸው። ለአገልግሎት አሰጣጡ እጅግ በጣም በሚያመች መልኩ የተሰሩ ናቸው። ስለዚህ ይሄ እነዚህ ህንጻዎች ትውልድ ተሻጋሪ መሆን መቻል አለባቸው። ትውልድ ተሻጋሪ እንዲሆኑ በኃላፊነት የተሰጠው ፖሊስም ሆነ አገልግሎት ተቀባዩ ከፍተኛ ኃላፊነት ስላለባቸው ይሄን ተቀባብለን ለትውልድ ማሻገር ይጠበቅብናል። ከፖሊስ መምሪያ ህንጻዎቹ ውጪ ዛሬ የተመረቁት የኮልፌ ቀራኒዮ ክፍለ ከተማ ፕሮጀክቶች ለወጣቶችና ለሴቶች የስራ እድል የሚፈጥሩ ሼዶች፣ 11 የጤና ተቋማት፣ የትምህርት ቤት ማስፋፊያ ግንባታዎችና ለተማሪዎች መመገቢያ አገልግሎት የሚሰጡ የመመገቢያ አዳራሾች፣ የስፖርት ማዘውተሪያ ቦታዎችና የህፃናት መዋያ ቦታዎች እንዲሁም የህዝብ መጸዳጃ ቦታዎች እንደሚገኙበት ከከንቲባ ጽህፈት ቤት ያገኘነው መረጃ ያመለክታል። የኢትዮጵያ ፌዴራል ፖሊስ የጦር መሳሪያ አስተዳደርና ቁጥጥር መምሪያን አጽድቆ ወደ ስራ መግባቱን ገለጸ። የጦር መሳሪያ አስተዳደርና ቁጥጥር አዋጅ ቁጥር 1177/2012 አንቀጽ 26 ንዑስ አንቀጽ 2 በሚደነግገው መሰረት አዋጁን ለማስፈጸም የኢትዮጵያ ፌዴራል ፖሊስ የጦር መሳሪያ አስተዳደርና አጠቃቀም ቁጥጥር መምሪያ ቁጥር 02/2014 አጽድቆ ወደ ስራ መግባቱን አስታውቋል። መምሪያው የዳኝነት አካሉ የጦር መሳሪያ አስተዳደርና ቁጥጥር አዋጁ ላይ ተመስርቶ ውሳኔ ለመስጠት ግልጽና ዝርዝር ጉዳዮችን ተመልክቶ በተቀራራቢና ተመሳሳይ የወንጀል ጉዳዮች መካከል ተቀራራቢነት ያለው ቅጣት እንዲወሰን እንዲሁም እንደ ወንጀሉ ክብደትና አደገኛነት የቅጣት ተመጣጣኝነት ማረጋገጥን ግብ አድርጎ የወጣ ስለመሆኑም ተነስቷል። በአዋጅ አንቀጽ 7 ንዑስ አንቀጽ 11 መሰረት የጦር መሳሪያ ፍቃድ የሚሰጥባቸው መስፈርቶችን በመምሪያ አንቀጽ 12፣ 15ና 16 ስለመደንገጋቸውም ተገልጿል። በአዋጅ አንቀጽ 12 ንዑስ አንቀጽ 3 መሰረት የጦር መሳሪያ ፍቃድ መስጫ መስፈርቶችን ስለሚታደስበት ስርዓትና የጊዜ ገደብ በመምሪያው አንቀጽ 33 ስር ስለመስፈራቸውም ነው የታወቀው። ኢትዮጵያ ፌዴራል ፖሊስ መምሪያው ከወጣበት ነሐሴ 2014 ዓ.ም ጀምሮ ህገወጥ የጦር መሳሪያ ዝውውርን ለመግታት ከመቼውም ጊዜ በተጠናከረ መልኩ እንደሚሰራም ገልጿል። በአዋጁ አንቀጽ 22 ንዑስ አንቀጽ 3 መሰረትም ማንኛውም ሰው በህግ የተጣለውን ክልከላና ግዴታ በመተላለፍ የጸና ፍቃድ ሳይኖረው ብዛት ባለው የጦር መሳሪያ ወንጀል የፈጸመ እንደሆነ ቅጣቱ ከ8 ዓመት እስከ 20 ዓመት በሚደርስ ጽኑ እስራትና ከ100,000 እስከ 200,000 ብር በሚደርስ የገንዘብ መቀጮ እንደሚቀጣ አውቆ አስፈላጊውን ጥንቃቄ ማድረግ እንዳለበትም ፖሊስም አሳስቧል። በዓለም አቀፍ የህግ ድንጋጌዎች የተቀመጡ የሰብአዊና ዲሞክራሲያዊ መብቶችን በወሳኝ ኩነቶች ምዝገባ ላይ የተመሰረቱ ናቸው ሲሉ በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ገለጹ። ወሳኝ ኩነት በወቅቱ በማስመዝገብ ሁሉም ሰው የሚታወቅበት ኢትዮጵያን በጋራ እንገንባ በሚል መልእክት በኢትዮጵያና በአፍሪካ ለ5ኛ የወሳኝ ኩነት ምዝገባና ስታቲስቲክስ ቀን የተለያዩ ባለድርሻ አካላት በተገኙበት እየተከበረም ይገኛል። የኢሚግሬሽን ዜግነት አገልግሎት ዋና ዳይሬክተር አቶ ብሩ ተስፋ ሙልጌታ በሀገሪቱ በሚገኙ 16,000 የምዝገባ ጣቢያዎች የሞት፣ የልደት፣ የጋብቻ፣ የጉዲፈቻ ሁኔታዎች እየተመዘገቡ መሆኑንም ነው የገለጹት። በተባበሩት መንግስታት 2030ና በአፍሪካ 2063 መሪ እቅድ መሳካት የወሳኝ ኩነት መረጃ ያስፈልጋልም ተብሏል። በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ባስተላለፉት መልእክትም በዓለም አቀፍ የህግ ድንጋጌዎች የተቀመጡ የሰብአዊና ዲሞክራሲያዊ መብቶች በወሳኝ ኩነቶች ምዝገባ ላይ የተመሰረቱ መሆናቸውንም አስታውቀዋል። በ2014 በጀት ዓመት በፌዴራል ፍርድ ቤቶች ከ176,000 በላይ መዛግብት እልባት አግኝተዋል ተባለ። በ2014 በጀት ዓመት በፌዴራል ፍርድ ቤቶች ከ176,000 በላይ መዛግብት እልባት ማግኘታቸውን ነው የፌዴራል ጠቅላይ ፍርድ ቤት የሚያስታወቀው። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ
በፌዴራል ፍርድ ቤቶችና በፌዴራል ዳኞች አስተዳደር ጉባኤ በ2014 በጀት ዓመት የተከናወኑ ተግባራትና የ2015 የትኩረት አቅጣጫዎችን አስመልክተው በዛሬው ዕለት መግለጫ ሰጥተዋል። ፕሬዚዳንቷ በመግለጫቸው በዳኝነት ነጻነት፣ በአገልግሎት ቅልጥፍና፣ በዳኝነት ተጠያቂነትና ሌሎች በዳኝነት ስርዓቱ የተከናወኑ ዋና ዋና ተግባራትና ውጤቶቻቸውንም ዘርዝረዋል። በዚህም በ2014 በጀት ዓመት በአጠቃላይ በፌዴራል ፍርድ ቤቶች 176,797 መዛግብት እልባት ማግኘታቸውም ተገልጿል። ይህም ከ2013 በጀት ዓመት የመዛግብት አፈጻጸም ጋር ሲነጻጸር ከ5500 መዛግብት በላይ ብልጫ ስለማሳየቱም ነው የተገለጸው። በኢትዮጵያ የሚኖሩ ከ750,000 በላይ ስደተኞችን ለመደገፍ ተጨማሪ 73 ሚሊዮን ዶላር እንደሚያስፈልግ ተገለጸ። በኢትዮጵያ የሚኖሩ ከ750,000 በላይ ስደተኞችን ለሚቀጥሉ 6 ወራት ለመመገብ ተጨማሪ 73 ሚሊዮን ዶላር እንደሚያስፈልግ ነው የኢትዮጵያ ስደተኞችና ከስደት ተመላሽ አገልግሎቶች እንዲሁም የዓለም የምግብ ፕሮግራም በተጨማሪነትም የተባበሩት መንግስታት የስደተኞች ኤጀንሲ የሚያስታውቀው። የዓለም ፕሮግራም ለስደተኞች የያዘው የምግብ ክምችት በጥቅምት ወር የሚያልቅም ሲሆን ይህም ስደተኞችን ለመመገብ እንዲሁም ለተመጣጠነ የምግብ እጥረት እንዲሁም ደግሞ ለበሽታ ተጋላጭ እንደሚያደርጋቸው 3ቱ ተቋማት በጋራ ባወጡት መግለጫ አስጠንቅቀዋል። የዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር የሆኑት ክላውዴ ጂባደር እንዳሉት ከሆነ በኢትዮጵያ የሚኖሩ ስደተኞችን ለመመገብ ቢያንስ 73 ሚሊዮን ዶላር የሚያስፈልግም ሲሆን ከተለያዩ አጋር አካላት የሚገኘው እርዳታ የቀነሰ የሚሄድ ከሆነ ስደተኞቹ ለኑሮ ምቹ ወዳልሆነ የትውልድ ቦታቸው ለመመለስ ይገደዳሉም ብለዋል። በኢትዮጵያ የሚገኘው የስደተኞች የምግብ ክምችት ለመጀመሪያ ጊዜ በ16% ያህል መቀነስ ያሳየው እንደ አውሮፓውያን አቆጣጠር በህዳር ወር 2015 ሲሆን በመቀጠልም እንደ አውሮፓውያን አቆጣጠር በ2021 በ40% ያህል ቀንሷልም ተብሏል። አሁን ያለው የምግብ ክምችት መጠን ደግሞ 50% ያህል ብቻ መሆኑን በማስታወስ ፋና ብሮድካስቲንግ ኮርፖሬት ዘግቧል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክር ቤት ለ2015 በጀት ዓመት ያቀረበውን 11.33 ቢሊዮን ብር በጀት አጸደቀ። የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ ወይዘሮ ወሰነች ቶማስ በጀቱ በኢኮኖሚ ውስጥ መዋቅራዊ ለውጥ ለማስመዝገብ፣ የግሉን ዘርፍ ኢንቨስትመንት ለማጠናከርና የክልሉን ነዋሪዎች ፍትሐዊ ተጠቃሚነት ለማረጋገጥ በሚያግዝ መልኩ የተሰናዳ መሆኑን አስረድተዋል። የማህበራዊና አገልግሎቶችን ለማስፋፋት፣ የገጠርና ከተማ የስራ ዕድል ፈጠራዎችን በማስፋት ወጣቶችን በይበልጥ ተሳታፊ የሚያደርግ ምጣኔ ሀብታዊ ባለቤትነትን የሚያረጋግጥ እንደሆነ መታለሙም ነው የተገለጸው። የዓመት በጀቱ ምንጮች ከፌዴራል መንግስት ድጎማ፣ ከድጋፍ ሰጪ አካላትና ከክልሉ ገቢ የሚገኙ መሆናቸውም ተመላክቷል። እስካሁን የህዝብና ቤቶች ቆጠራ ባለመከናወኑ የፌዴሬሽን ምክር ቤት የሀብት ድልድልን ማድረግ ስለማይችል ከፌዴራል መንግስት የሚገኘው ድጎማ ከደቡብ ክልል 19.4% የክልሉን ድርሻ ተቀብሎ ስራ ላይ እንደሚያውልም ተያይዞም ተገልጿል። በተጠናቀቀው በጀት ዓመት ከ62 ቢሊዮን ብር በላይ የሚገመት የግብርና ምርት ማሳደጊያ ግብዓት ለተጠቃሚዎች መቅረቡ ታወቀ። የኢትዮጵያ ግብርና ስራዎች ኮርፖሬሽን በ2014 በጀት ዓመት ከ62 ቢሊዮን ብር በላይ ዋጋ ያላቸውን የግብርና ምርት ማሳደጊያ ግብዓቶችን ለተጠቃሚዎች ማቅረቡን ነው የግብርና ምርት ማሳደጊያዎች አቅርቦት ዘርፍ ስራ አስፈጻሚ አቶ ሰለሞን ገብረም የገለጹት። በተጠናቀቀው በጀት ዓመት ኮርፖሬሽኑ ምርትና ምርታማነትን የሚጨምሩ የአፈር መዳበሪያ፣ የሰብል ተባይ ማጥፊያ ኬሚካሎችና ኬሚካል መርጫ መሳሪያዎችን ከዓለም አቀፍ አቅራቢዎች በመግዛት ለተጠቃሚዎች ማቅረብ ተችሏልም ተብሏል። ለ2014-15 የሰብል ዘመን የሚውሉ 61 ቢሊዮን ብር የሚጠጋ ዋጋ ያላቸው 12,876,620 ኩንታል ዩሪያ፣ ኤንፒኤስ እና ኤንፒኤስቢ የአፈር ማዳበሪያዎች ለአርሶ አደሮች፣ ለከፊል አርብቶ አደሮች እና በግብርናው ዘርፍ ለተሰማሩ ባለሀብቶች መቅረቡን ነው ስራ አስፈጻሚ የሚያስታወቁት። በተጨማሪም ከአንድ ቢሊዮን ብር በላይ ዋጋ ያላቸው ፈሳሽና ዱቄት አግሮ ኬሚካሎች፣ 3870 የኬሚካል መርጫ መሳሪያዎች ለተጠቃሚዎች ተደራሽ መደረጋቸውን አቶ ሰለሞን በተጨማሪነትም ገልጸዋል። ይህም 58 ሚሊዮን ብር የእንስሳት መድኃኒቶች ሽያጭ መከናወኑም ነው ተጨምሮም የታወቀው። ክብራትና ክብራን ተመልካዮቻችን፣ ከፕራይም ሚዲያ የዕለቱ ዜና ፕራይም አሁንም እንደቀጠለ ነው። በያላችሁበት ከእኛ ጋር ቆይታችሁን ስለምታደርጉ ከልብ እናመሰግናለን። አሁን ደግሞ ከዓለም አቀፍ ደረጃ የያዝናቸውን ዜናዎች ወደ እናንተ እናደርሳለን። በቅድሚያም ኬንያ
ኬንያውያን ለሚቀጥሉት 5 ዓመታት ሀገሪቱን የሚመሩ ፕሬዝዳንታቸውን ለመለየት በጉጉት እየተጠባበቁ ይገኛሉ። ማክሰኞና ሐሴ 3 2014 ዓ.ም የተካሄደው የኬንያ ፕሬዝዳንታዊ ምርጫ ተጠናቆ የድምጽ ቆጠራው እየተካሄደም ይገኛል። በዚህ ምርጫ 4 ፕሬዝዳንታዊ እጩዎች እየተፎካከሩም ሲሆን ለፕሬዝዳንት ከሚደረገው ምርጫ በተጨማሪ ድምጽ ሰጪዎች የግዛት አስተዳዳሪዎችን፣ የህዝብ ተወካዮች ምክር ቤት አባላትና ሴናተሮችን ይመርጣሉ። በሚሊዮኖች የሚቆጠሩ ኬንያውያን ወቅቱን ፕሬዝዳንት ሁሩ ኬንያታን ተተኪ ለመምረጥ ያካሄዱት ፕሬዝዳንታዊና የፓርላማ ምርጫ ውጤቶችን የማሰባሰብ ስራውም ተጠናቋል። በዚህ ምርጫ ድምጽ ለመስጠት 22 ሚሊዮን ህዝብ ቢመዘገብም ድምጽ የሰጠው ቁጥር ዝቅተኛ መሆኑ የተገለጸም ሲሆን ውጤቱም በዛሬው ዕለት በየምርጫ ኮሚሽኑ ይፋ ይደረጋልም ተብሏል። የ55 ዓመቱ ምክትል ፕሬዝዳንት ዊሊያም ሩቶ ከቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ ጋር በሁለት የአምስት ዓመታት የስልጣን ዘመን ሁለተኛ ሆነው በማጠናቀቅ ላይ የሚገኙትን ኬንያታን ለመተካት በሚደረገው ፉክክር ቀዳሚ እጩዎች ሆነው እየተፋለሙም ይገኛሉ። ይህ ዜና እስከተጠናከረበት ድረስ ጊዜ ዊሊያም ሩቶ በ55.9% እየመሩም ሲሆን ራይላ ኦዲንጋ ደግሞ በ43.4% በሁለተኛ ደረጃ ላይ ይገኛሉ ስለመባሉ የቢቢሲ ዘገባም ያሳያል። በመጨረሻም ፊንላንድና ስዊድን ኔቶን እንዲቀላቀሉ ከአሜሪካ ዩንታን አገኙ። የአሜሪካው ፕሬዝዳንት ጆ ባይደን ፊንላንድና ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንዲቀላቀሉ በሚያስችሉበት ፕሮቶኮሎች ላይ መፈረማቸው ተገለጸ። ሀገራቱ የቃል ኪዳን ድርጅቱን እንዲቀላቀሉ ከዲሞክራቲክና ከሪፐብሊካን ሴናተሮች ጠንካራ የዩንታ ድጋፍ እየተቸራቸው መሆኑን ነው ሲጂቴን የዘገበው። የሀገራቱ ዘመናዊ መከላከያ ኃይል በቀጣይ ከኔቶ ጋር በቅርበት እንደሚሰራ ታምኖበታልም ተብሏል። ባለፈው ወር 30 የኔቶ አጋር ሀገራት ስዊድንና ፊንላንድ የቃል ኪዳን ድርጅቱን እንዲቀላቀሉ የሚያስችላቸውን ፕሮቶኮል መፈረማቸው ይታወሳል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በፈረንጆቹ ሚያዝያ 4 ቀን 1949 በአሜሪካ የተመሰረተና ኒውክሌር የታጠቀ እጅግ ጠንካራ ህብረት እንደሆነ በማስታወስ የዘገበው ሲጂቴን ነው። ክብራትና ክብራን ተመልካዮቻችን ከፕራይም ሚዲያ የዕለቱ ዜናዎች የተከታተላችሁትን ይመስል ነበር። ቀሪ የፕራይም ሚዲያ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።